مسابلو؟ بلا لننجي من اين تيكين؟ انقداو سلاقربا سليت كنسامن منو نالج؟ منو نج؟ اتايتم اندي؟ انديت فيتوان طلاو اندي قباتش انا انديت فيتوان طلاو اندي وطاتش؟ ياو انقديو ننقرو نيونا اللي نيوت منو نا؟ ديه؟ من بي؟ هنيبا مناقالو؟ يلك يلك يتوقع نبر يا قومنو سموت اللي سموت اللي بنات بنات ودينا مونيال دي كدل كنكو من بي يوم نقر جيليش لمطا من مطا شون سمطا نمطا اس مطا شينو اس كوي تانيش مطا اس من برا بالالو يمن روزيو اديس ابا وست سيون باكاونتينغ تمرقي باند درجت وست بيساب سراتينيت اغلغل نبر ايه ماكينا دغا كمدرسو بفيت مالسنو كتما بتام بتام يمودو بالي نو لامست عامت بتدار سنقوي አንድም ቀን ፍቅሩን ቀንሶብኝ አያውቅም ይህ አደጋ ከደረሰብኝ በኋላ ማለት ነው ነው ላት ብቻ ሲነ ምንኛ በቃ የቱ ነገር አይ ታየም እንዴ በገዛ ሰሪ መቅናት እኮ ጀምራለሁ እሱንማ ያያየው እኮ ነው ቆይ አንቺ እኔና መንበረን ስታይ ለምንድን ነው እንደዚህ እንደምትሆኚ እኔ ግራ ነው እየገባኛል ካንተ ፍቅር ይዞኝ አሁንስ ደስ አለ እና ታዲያ ከኔ ፍቅር ይዞኛል ይያልሽ እንዴት ነው የሚከፋኝ አቁም ምን ነው የሚቆም እስካሁን ይሰራ ነው ስተት ይበቃል አይታየህም እንዴ አሃ ፍቅራችንም ስተት ነበር ይያልሽ ነው ሰነይ ከረሳው ላስታውስ ማለት ጋር እኮ ነው አውቃለሁ እኮ ትክክል እንዳልሆነ እኮ ነው እኮ በደንብ ይገባኛል እኮ ግን ደሞ በቃ አልቻልኩም በቃ ምን ላድርግ እኔም ወደ ልቤ አንተም ወደ ቀልብ መመለስ ነው ባል እሺ እስካሁን አደረግነው ላስተት ነው ሰነይ ደና ነሽ ሰኒ? ደና ነኝ። ምንም ደንነት አይታየብሽም። እንዴ? ያላመልሽ እኮ መነጫነጭና መቁጣት ጀምረሻል። ምነው? ፍቅር ያዘሽ እንዴ? ያስታውቅብኛል? እና ምን ላርግ ታዲያ? በፍጹም ያቺን የማውቃት ተጫዋቿን እና ሳቂቷን ሰኒ ያሉን ያልሽኝ እኮ ነው። ይሄን ስልሽ አዝናለሁ። ግን ምን አልባት ይሄንን ቤት ካለኝ ይበልምድ ሳይኖርብሽ አይቀርም። ብቻ ስራ ለልቀቅ ይያልሽኝ ባልሆነ ቆይ ምንድነው ችግሩ ደሙዝ ልጨምር መቼም ዘንታ ለምን ከናንተ ጋር አሉ ወጣት ነኝ በዛ ላይ ሴት ነኝ ይገባኛል እኔ ቆንጆ ለመሆኑ የኔ ያልሽው ሰው አለ የኔ ነው አልኩት እንጂ የኔ ነው ብለሽ ነው ማለት የሰው ባለ እንዴ ወድድሽ አዎ ምን አረ ስቀልድሽ ነው አረጋጊው ይሄ ሳቅና ጨዋታሽ እኮ ነው ንፍቅ ያለኝ ነጭም ቀድም ያልሽው ስቀልጅ ነው አይደል? በሚያሳዝን ሁኔታ እውነት ነው መንቢ ምናልባት ሰራተኛ መፈልግ ሳይኖርብሽ አይቀርም።
እኔ ከዚህ በላይ መጎዳት አልችልም። ስለምን ጉዳት ነው የምታወሪው? እዚህ ቤት ውስጥ የሚያስቸግርሽ አለ እንዴ? አረ በፍጹም። ችግር ፈጣሪው ችግርም እኔ ጋር ነው ያለው። ቅድም ቡና አምሮኛል ብለሽ ነበር። ቆይ ላፍላልሽ። ከሌለ ወይ ለምን ሚኒባስ ተሽጦ ንግድ ምናምን አጀምርበት? በፍጹም እንዴ ሚኒባስንም አልሰጥም። ምን እኔ መኪና ብቻ ነው አልክ? ነው ወይስ በቤተሰቦች ውርስ የተገዛ መኪና መሆኑን ያስታውስከኝ ነው? እኔ ነገረኛ ደምበኛ ነገረኛ ወጥሻልኩ። ይልቅ ሰራተኛ መቀየር ሳይኖርብን አይቀርም። እንዴ ሰናይትስ ምን ነው ደነገጥክ? ማ አዎ እኔ ምን ያስደነግጠኛል? አረ ያው ምልሽ እስካሁን ድረስ አብራ ኖራለች እንደ ቤተሰብ ነው ምናያት ብዬ ነው እንጂ ሌላ ለምን እንደነግጣለሁ? የራሴን ህይወት መጀመር አለብኝ ምናምን አለች። ሲመስለኝ ወንድ ቢጤስ አጀማምር አይቀር። ወንድ ማለቴ? እንዴ የቤተሰብ ያላ እየተቀራረብን ሰዓት ነግረን ጀመረች ብዬ እኮ ነው። እሱማ ይሄ ምን ይግምት እኮ ነው። ግን የሰሞኑ ጸባዩ ራሱ ከዚህ መነጨ ሳይሆን አይቀር ወደል ንምልሽ ማዘርን ካይሻችሁኮ በጣም ቆይሽ። ውይ አረኔም በጣም ናፍቃኛለች። በዛ ላይ በቀደም ሳውራት ድምጿ ልካል ነበር። ትንሽ ሳይማት አይቀር። እኔ ራሱ በእናትሽ አሁን እኮ ስራ ስላለኝ ነው እንጂ አብሬሽ ቤት ራሱ በጣም ነበር ደስ የሚለኝ። እስከ አዳማ ካደረስከኝ በቃኛል። መቼም በትራንስፖርት ይጃ አትለኝ ማለት። አረ ምን ቦታሽ እንዴ? ምን ችግር አለው? እኔ በደንብ አርግሽ እንሻለሁ። በዛውም ደግሞ እነ ማዘርን ገብቼ ሰላም ብያቸው ወጣለሁ። ይልቅ መቼ ልትሄጂ አሰብሽ? ነገ ነው ያሰብኩት። ባይሆን ቅር ካላለ አንድ ሳምንት እዛ ቆይቼ ብመለስ ደስ ይለኝ ነበር። የኔ ወድ አንድ ሳምንት አልጎዳብሽ። ምን ነው ናፍቆቱን በሞኖፖል ተቆጣጠርከው? እኔም እኮ ለደቂቃ ራሱ ስትለየኝ ትናፍቀኛለህ። በቃ እሺ ይኸውልሽ፣ መሄዱን እንጂ ግን ከአንድ ሳምንት በላይ መቆየት በፍጹም የተከለከለ። ስላልኪ ራስቺው ለካንተን ማስፈቀድ ነበርብኝ። ባክሽን ሰምኝ በቃ ይቅርብሽ። አትጂ ለኔ ስጥ ይበናትሽ። እዩለ ባለትዳር ወንድ አፍቅሬን ከዚህ በላይ መሰቃየት አልችልም። አውቃለሁ እያደረግን ያለነው ነገር እኮ ትክክል እንዳልሆነ በደንብ ይገባኛል እኮ ሰኒ። ተሳሳት ነው እኛ አይደለንም። ፍቅር ራሱ ነው። እንዴት ፍቅር አይሳሳትም? ፍቅር ተሳስቶ ያቅም ብለሽ ያስተማርሽኝ አንቺ አይደለሽ? እንደዚህ ያለ ቦታው ሲሆን ግን ስህተት ነው። እኔ ሲሄን ነገር ምፈልጉ ይመስላል? የምር ወድሃለሁ እኮ ሰኒ። እኔም እኮ አፈቅርሻለሁ። በጣም እኮ ነው ማፈቅርሽ። ቃላቶችን ሸምድዳቸው የመጣ ነው የምትመስለው። ይኸውልሽ ካላመንሽ ማለት ነው መንበረን መፍታት ሁላ ይችላል። ሰኒ በቃ እሷን መፍታት እችላለሁ። ይከብዳል ከቴ። ምንም ቢሆን እኮ ሚስት ናት። አሁን ላይ ግን ይኸውልሽ ከእሷ ይልቅ ለአንቺ ነው ትክክለኛ የፍቅር ስሜት ያለኝ። ከእሷ ጋር ይኸውልሽ አሁን እየኖርክ ያለሁት ይሉንታ ስለያዘኝ ብቻ ነው እንጂ እኔ እባክህ ከተማ ይቅርብን። በፍጹም በፍጹም አይቅርብን። ምናልባት ለእኔ ተብላ የተሰራችው ብቸኛዋ ሴት አንቺ ትሆኛለሽ። መንበረ እንደዚህ ብለህ እንዳላገባት ምን ማረጋገጫ አለኝ? ነገ እኔንስ እንደዚህ ብለህ እንደማትከዳኝ ምን ማረጋገጫ አለኝ? ይኸውልሽ እኔ ሰኒዬ አፈቅርሻለሁኝ። ከዚህ በላይ ይኸውልሽ ምንም ማረጋገጫ ልሰጥሽ አልችልም። በቃ አፈቅርሻለሁኝ። በዚህ ውሳኔ እንደምጸጸት አውቃለሁ። በፍጹም ሰኒዬ ሙች አትጸጽችም።
ፍቅር ጊዜ ነው። ካንተ ሳምንት በኋላ ስልክ ነሩምሽ ነው ብሎክ ልጀምር ነው? ለምን? በቃ ግልጹን እነግራታለሁ። ፍቺ እንደምፈልግ በደንብ አስረዳታለሁ። በቃ ለምን እንደምትፈታኝ ብትለስ? አካል ጎደሉ ስለሆንሽንም ፈታሽ ልትላት ነው? ምክንያቱም ለኔ ትተይ ዋናው ቁም ነገሩ እኔና አንቺ መፋታታችን ነው አይደል እንዴ? አይሆንም። ምን ነው ማየው? ይሄ ፍቺ ምናምን የምትለው ነገር ነው? ቀድሞኑ ፍቺውን የፈለግሽው አንቺ መስለሽኝ አይደል እንዴ? እኔ ፍታት አላልኩም። ሐሳቡን የመጣው ራስህ ነህ። እሺ፣ ምንድነው ያንቺ ፍላጎት? ይኸውልህ፣ መንበራን ብትፈታት ከቤተሰቦች ጎርስ ያገኘውን መኪና ልትካፈል ትችላለች። ያላችሁ ትልቅ ሀብት ደግሞ እሱ ነው። ቤቱ እንደሆነ የኪራይ ነው እና ትካፈላ። ህጋዊ ሚስቴ እኮ ነች። መኪና ይሸጥና የሚደርሳት ተቆጥሮ ይሰጣታል። በዛ ላይ እኮ ደግሞ ሌሎች ንብረቶች እኔ እኮ እካፈላለሁ አብሬያት። የምን ንብረት? መቼም ስለ ሶፋ ነው ስለ ሳፋ አይደለም የምታወራው። እውነቴን ነው የምልሽ። አንዳንዴ ጭራሽ ምንም ነው ማትገቢ። እና ለምትገባ አንተ ሄድ አትፈልጋትም? ኧረ ተረጋጊ። እንደዛ ለማለት ፈልጌ አይደለም። ሀሳብሽ አይገባኝም እኮ ነው እያልኩሽ ያሉት አይደል እንዴ? ይኸውልህ መኪናው ይሸጣል። ከዚያ በኋላ እኔ እናንተ ሌላ ሀገር ሄደን የራሳችን ህይወት እንጀምራለን። በቃ ይዘኝ ጥፋ እያልሽ ነው? ይዘኝ እብስ በል እያልኩ ነው። ቆንጆ መገ እስኪ ላይ ምስጠኝ። ውይ እስኪ አምጣው በእናትህ። እንዴት ነው? እጄን ልቆረጥመው ምንም አልቀረኝም። የሰራሁልሽ ምግብ ስለወደድሽ ደስ ብሎኛል። ከተማ ምን ነው ዝም አልክ? አንተስ? አይ ቆንጆ ነው፣ ቆንጆ ምግብ ነው። ሆነሽ ምን ነው? ሄጂ ስመለስ ፍንድቅድቅ ብላ ጠበቀችኝ። ምን ብዬ እኔ ምን አውቃለሁ? እራሷን ጠይቂያታ። ጥያቴ ሄድኩት አንተ ላይ ነው፣ ማለቴ ለአንተ ነው ብዬ ነው። ይልቅ ይኸውልሽ፣ እሱን ትይውና ማዘር እንዴት ናቸው? በጣም ደህና ናት። ቅር ካላለህ አንድ ነገር ላውራ ፈልጌ ነበር። ምንድን ነው? ንገሪኝ፣ ችግር የለውም። ያው እንደምታውቀው ሲስተር በስራ በጣም ቢዚ ናት። ሰራተኛዋ ደግሞ ክፉ ስለሆነች እማዬን እየተንከባከበቻት አይደለም። ስለዚህ ያው የምነግርህ ነገር ለአንተ ቀላል እንደማይሆን አውቃለሁ። መጀመሪያ መች በደንብ ነገርሽኝ? የምትፈልጊውን ነገር እኮ አላወቅኩትም እስካሁንማ። ማዘርን እዚህ ላመጣት ፈልጌ ነበር። የት? እዚህ ቤት? አሁን እኮ ደህና ናት፣ ማለቴ አታስቸግረንም። በዛ ላይ እኔም ብቻዬን ስለሆንኩኝ ከእሷ ጋር ሆን ነበር። ይምጡ፣ ችግር የለውም። ያው የአንቺ እናት ማለት እኮ ለእኔም እናቴ ናቸው አይደል እንዴ? የኔ ውድ በጣም ነው የማመሰግነህ። መጀመሪያም አንተ አትረዳኝም ብዬ መጨነቄ እኔ ስህተት ነበር። ኧረ የጠረጴዛው ቀለም ለቀቀ። በሰላም ነው ሰናይት? ሰላም ነው። ምን ሆና ነው? አዎ ምናልባት ያወራነውን ነገር ሰምታኝ። ትስማ እንዴ፣ ሰራተኛ እኮ ነች። ያንተን ባላቅም፣ እኔ ግን የዚች ልጅ ተለዋዋጭ ባህሪ ማስተናገድ ከብዶኛል። በቃ ምናልባት ሰራተኛ መፈለግ ሳይኖርብን አይቀርም። ምናልባት ይሆናል እንግዲህ። ጠዋት ከእንቅልፌ ስነቃ ነበር የሆነ ማስታወሻ ኮመዲኖ ላይ ተቀምጦ ያየሁት። አዝናለሁ፣ ከሰናይት ጋር ርቄ ስለሄድኩ አትፈልጊኝ ይላል ማስታወሻው። በወቅቱ ቀልድ መስሎኝ ነበር፣ ግን ቀልድ አልነበረም። ባሌ ሰራተኛዬን ጠልፎ ጠፍቷል። ለዘመናት ባሌ ብዬ የጠራው የነበረ ሰው የቤት ሰራተኛዬን አፍቅሮ ዊልቸሬ ላይ ጥሎኝ ጠፍቷል። እኔ ምን ሰሚ፣ መኪናውን እኮ በደህና ዋጋ የሚገዛ ይዟል። እና ምስጠብቃለ ቶሎ አድርጎ ትንሽ ብንረጋጋ ይሻላል።
ምን ማለት ነው ትንሽ ብንረጋጋ ማለት እንዴ? ተረጋጊ ምን ሆነሽ ነው እንዴ? ተረጋጊ ምን ሆነሽ ነው እንዴ? እኔ እኮ ለማለት የፈለኩት ይሄንን ላገንዘብ ቢዝነስ እንንቀሳቀስ ችግር አይፈጠርብንም ወይ እኮ ነው። ገንዘቡን ዘርፈን አይደለማ? ስለዚህ ከባንክ የራሳችን እንደሆነ ማስረጃ እንይዛለን። በቃ ለምን ባንክ አንዳስገባው? ባንክ ምን አስገባሽ? ከዚያስ መንበረ ባሏ ጥላ ሲል ዝም ብለም ተቀመጥ ይመስላል? ህጋዊ ሚስት እኮ ነች። የሂሳብ አካውንት ልታዘጋበት ትችላለች። መኪናው እኮ በስሜ ነው እኮ ሊብሮ ያለው። ስለዚህ ምንም ልታመጣች ይኸውልሽ፣ በዛ ላይ ደግሞ ብሩን እኛ ባስፈለገን ጊዜ እንደፈለገን ዘርዝረን መጠቀም እንችላለን። ታውቃለህ፣ እንዲያውም ከማያምነኝ ሰው ጋር ወዴትም መሄድ አልፈልግም። እሺ ወይኔ፣ ከመቼ ጀምሮ ነው እኔ አላምንሽም ያልኩሽ? ሰው እያየን ነው። ምን ሆነሻል እንዴ? እንግዲያውስ የምታምነኝ ከሆነ መኪናው ይሸጥና ገንዘቡን ይዘን ከዚህ ከተማ እንወጣለን። ደግሞ ሀረር ላለው አጎቴ ደውዬለት ነበረ። ሀረር አጎት እንዳለች ግን አልነገርሽኝም ነበር እኮ እስካሁን። ወትሮ ነው አንተ ሌላ ነገር ከመጠየቅ ውጪ መች ስለ እኔ ወጣ ይቃ የምታውቀውን ነው። እና መዳረሻችን ሀረር ነች እያልሽ ነው? አይገርም፣ እስካሁን ድረስ የምስራቅ ጮራ መሆንሽን አላውቅም ነበር። እና የሀረር ልጅ ለመባል የግድ በንግግር መሀል አቦ እና አዬ የሚለው ማስገባት ነበረብኝ። እኔ የምልሽ ቆይ፣ ምንድን ነው እስካሁን ያልደበቅሽ? ሌላ የዋሽውክ ነገር በአንተ ፍቅር ጨርቄን ጥዬ ላብድ መሆኔን ነው አደለ? በጣም እኮ ነው አንቺ እኮ የምትጫወች እኮ። ሄሎ፣ ሄሎ። መጀመሪያውኑ አንተ ልትሆን እንደምችል መጠርጠር ነበረብኝ። አንተ ሰውዬ ደንቆሮና እንዲያማ አላሰማም። አትደውልልኝ አልኩ እኮ። በሌላ ሰው ስልክ ስለደወልክ አዲስ ነገር ይፈጠራል። ሰውዬ ሆለ አትደውልልኝ። ለነገሩቱ ከዚህ በኋላ እኮ እኔን አታገኘኝ። የለትሄድ ነው ምን አባ አካገባ? የትስ ብሄድ ምን አገባ? አንተ ደንቆሮ ያሟል እንዴ? ምን ደንቆሮ ነው? ከማን ጋር ነው ስለ ታወራው? ይሁን እንደነስ ነገር ደንቆሮ ነገር ነው። ይልቅ ጨዋታችን ምን ላይ ነበር ያለው? ሳጋ በፍቅሬ ምን ነበር ይሁን? ይሁን ብድልልልክ ነው ቀላል እንዴት እንደምወድክ
ወደ ሚስት ተመለሰ ቅርታ የምትጠይቅበትን መሳፈሪያ አስቀምጬልሃለሁ። ወይኔ ወይኔ ከተማ ወይኔ ወሽ ወይኔ ወይኔ ከተማ ወይኔ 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 ይደረገምሽ ይደረገምሽ ወይኔ ሰናይት ሾ ምንድነው ማረጉሽ ምንድነው ማረጉ አለቅሽ ሰናይት አለቅሽ አለቅሽ እገልሻለሁ እገልሻለሁ። የገዛ ባሌ ያውድ መኪና ሲገጨኝ እኔን ሄዶ እንደማንሳት ቆሞ ታርጋውን ሲመዘግብ ነበር። በወቅቱ ሌላም የጎዳና ልጅ ታርጋውን መዝግቦ ነበር። በወቅቱ አፉን ለማዘጋት ከባለ ሀብቱም ከከተማም ብር ተቀብሎ ነበር። ግን ተጨማሪ ገንዘብ ሲፈልግ ባሌ አሻፈረኝ አለው። የጎዳናው ልጅ የከተማም ቤት ተከታትሎ ደርሶበት ስለነበር ይህን የሚያም እውነት በማስታወሻው ላይ አስፍሮ በበሬ ስር ጣለልኝ። ለካ ባሌ በውርስ አገኘሁት ያለኝ ብር እኔን ከገጨኝ ባለ ሀብት አፉን ለማዘጋት የተቀበለው ብር ነበር። እስከ ዛሬ ባሌ ብዬ የኖርኩት ሰው ሁለት ክህደት ፈጽሞብኝ ነው የተሰወረው። በዚህ ሰዓት አይኔ ላይ ካለው እንባ ውጪ ከሱ ምንም የተረፈኝ ነገር የለም።